لو ملكوت كسرت بعد ساعة فانت عليك تود ساعة ليت من عليهم سلني عسلت وجي ليوت النعل مداري لا في عدنا سفر عليهم عمنا ولم يكبر بسوى سلني عسلت فوسط وجي عمنا عليهم عمنا عليهم عمنا عليهم يجي تاكير نعم لكاتيني ولا يتاكير سكسوس كونا دمو يندون انت من عليهم كبرنا مسكنا سجدات الشهر كم يهون كسماعي ويا فاتو دارا معي يوي كم يهون كما تسكتو سكارا يبني كبا وينونا زاري زوتر مرزل على الموامي መድኃኒተ ሥጋ መድኃኒተ ነፍስ ያድርግልን። ሀገራችን በደላችን ሁሉ ይቅር ይበለን። ሀገራችን ኢትዮጵያ ተዋህዶ ሃይማኖታችን ከፈተና ይጠብቅልን። ይህ መከራ፣ ሞት፣ ግጭት፣ ረሃብ፣ ስደት፣ ጦርነቱን አምላካችን እግዚአብሔር በቸርነቱ ያስወግድልን። ገጸ ምሕረቱን ገጸ ረድኤቱን ይመልስልን። ማቱን በምሕረት ቁጣውን በትዕግስት ይመልስልን። የታመሙትን ይፈውስልን። የተጨነቁትን ይርዳልን። የታሰሩትን ያስፈታልን። የሞቱትን መንግሥተ ሰማያት ያግባልን። እጅግ ቤተ ክርስቲያን በገንዘባቸው፣ በጉልበታቸው፣ በእውቀታቸው፣ በጸሎታቸው ጊዜ እያሰቡ የሚያገለግሉትን አገልጋዮቿን፣ ዲያቆናቱን፣ ካህናቱን፣ ምዕመናኑን፣ ወንዶችንም ሴቶችንም በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን። ከሩቅም ከቅርብም መጠጣችሁ በዚች ቅድስት ቤተ ክርስቲያን ያቀረባችሁትን ጸሎታችሁን መባችሁን ትመናችሁን ምልጃችሁን አምላካችን እግዚአብሔር ተቀብሎ የየድንበራችሁን መሻት ይስጥልን። እናቱን በምሕረት ቁጣውን በትዕግስት ይመልስልን። በጸሎታችሁ አስቡን አትርሱን ብለው በፈተና ውስጥ ያሉትን ወገኖቻችን እህተ ጊዮርጊስን አስካለ ማርያምን ከቸርነቱ ይጎብኝልን። ከሰረቱን ምሕረቱን እጁን ዘርግቶ ይፈውስልን። በተራ ሁሉ አምላካችን እግዚአብሔር በቸርነቱ ያሻልልን። መከራ ሞቱን ሁሉ ከሕዝባችን ያስወግድልን። ከቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳድርብን። ጾማችንን ጾመ ድነት ጾመ በረከት ያደርግልን። ማረሶም በሰላም አስፈጽሞ ወደ ብርሃነ ዕርገቷ በሰላም ያደርሰን። ከመጥምቀ መለኮት ከቅዱስ ዮሐንስ ከሐዋርያው ከቅዱስ ማርቆስ ረድኤት በረከት ያሳትፈን። አቡነ ዘበሰማያት